ለዛሬ የሰጠኝ ትንቢት አለ። ጌታ እንዲህ ብሎኛል፣ ጥቂት በቀራችሁ ነገር ላይ እመጣለሁ። የሆነ ሰው አለው ትንሽ ገንዘብ ነው ያለው መጣበት፣ ጥቂት የሚበላ ነው ያለው መጣበት፣ ጥቂት ተስፋ ነው ያለው ጌታ መጣበት። አንድ ሰው አያለሁ የሚበላው የለውም እየተባለ ግን ቤት የሚገዛ አንድን ሰው አየዋለሁ ነገ ይሞታል እየተባለ ሰርጉ የሚደገስለት ወደለ ካባ ያከማ አንድን ሰው አየዋለሁ ራሱ ጌታ አምጥቼ ገዛው የሚል ሰው አብረዲ ዛሬ ድንኳን ውስጥም ሆነ አስፋልት ላይም ሆነ የምትሰማይ እግዚአብሔር ትንሹ ነገርሽን ሲያበዛዋል። አንድ ከአዲስ ኪዳን ማቴዎስ 15:34 አማን አዘጋጅልኝ። ቅዱስ አንደኛ ነገስት ምዕራፍ 17 ቁጥር 9 ላይ ሄድልኝ። አንደኛ ነገስት ወለካባ ከቲ ካዳማስ ሾው ከናማካባ አራማ ራማን ተውራባስ ከላቪያና ከማስ እያየሁኝ ነው። ሞት ላይ የሚስቁ ሰዎች በጌታ በኢየሱስም እና ያንዳንዳችሁ ቤት የገባ ሐዘን እሰርዛለሁ፣ ሞት ሰብራለሁ። ቁጥር ከዘጠኝ ጀምረ ተነስና ሲዶና ውስጥ ወዳለችው ወደ ሰራብታ ሄደ ተቀመጥ። እሺ በዚያም አንዲት መበለት እንድትመግብ አዝዣለሁ። ይሄ ታሪክ ብዙዎቻችሁ እንደምታውቁት ኤልያስ ሰማይን ከዘጋ በኋላ መጀመሪያ ሰማይ ከተዘጋ በኋላ እግዚአብሔር በማን መገበው? በቁራ መገበው። ከዛ አገሪቷ ላይ ኦሬዲ ረሃብ አለ፣ ምግብ ጠፍቷል፣ ደርቋል። አሁን እግዚአብሔር ከለመዝነቡም የተነሳ ወንዝ ዳር አስቀምጦት ነበር፣ ወንዟም ደረቀች። ከዛ ወንዟ ስትደርቅ እግዚአብሔር ተነስና አለው፣ አሁን አንዲት ሴት አዝዣለሁ። እስቲ አንብበው፣ በጣም የሚገርመኝ ቃል ስለሆነ ነው። በዚያም አንዲት መበለት እንድትመግብ አዝዣለሁ። አሁን ይኸውልህ እግዚአብሔር የሚያያት ሰው የምታበላ ሴት አሁን እንግዲህ ካላ ስለዚች ሴትዮ ኤልያስ ያለው መረጃ ምንድን ነው? ታበላሃለች ነው። እያናገርኩ እኮ ነው። ስማኝ በቲቪም የምታይኝ በዩቲዩብም የምትሰማኝ ስለ አንቺ ያለው መረጃ ሰው ጋር ሳይሆን አንቺ ጋር ሳይሆን እግዚአብሔር ምን እያለ ነው ያለው? ታበላሃለች፣ ሂድ፣ ታበላሃለች፣ ሂድ፣ ሂድ። እዛ ቤት እንጀራ በሽ ነው፣ ሂድ፣ እዛ ቤት ይትረፈረፋል። እኔ በምጠራሽ በአዲሱ ስም ትጠሪያለሽ የሚል ቃል ቀጥልልኝ። እሺ ቀጥልልኝ። ስለዚህ ተነስቶ ወደ ሰራብታ ሄደ። እሺ ወደ ከተማይቱ በር እንደደረሰም አንዲት መበለት ጭራሮ ስትለቃቅም አገኛት። አሁን ስማኝ እንግዲህ ትመግባለች የተባለችው ሴትዮ ጭራሮ እየለቀመች አገኛት። ጠርቶ የምጠጣው ውሃ በእቃ ታመጪልኛለሽን ሲለመናት፣ በውሃ ነው ቼክ ያደርጋት። እሺ ልታመጣለት ስትሄድ አሁንም ጠራትና እባክሽ ቁራሽ እንጀራም ይዘሽልኝ ነይ አላት። በነካጅሽ እንጀራም ይዘሽ ነይ አላት። እርሷን መልሳ አምላክህ ሕያው እግዚአብሔርን በማድጋ ካለው እፍኝ ዱቄትና በማሰሮ ካለው ጥቂት ዘይት በቀር ምንም የለኝም። አንዴ ያለው እፍኝ ዱቄትና ጥቂት ዘይት አንቺ ነው ይሄን ያልሽው፣ እግዚአብሔር ግን ታበላሃለች ብሎኛል። ቀጥሎ እንዲህ አለች፣ እሱንም አለች እነሆ ለራሴና ለልጄ ምግብ አዘጋጅቼ በልተን እንድንሞት ጭራሮ ለቃቅሜ ወደ ቤት ልሄድ ልወስድ ነው አለችው። ጥቂት ነገር ሁሌ ሲቀርህ ያዋራሃል። ገንዘብ ትንሽ ሲቀር፣ ያለ ነገር ትንሽ ሲሆን፣ ሐኪሞች የሰጡ ተስፋ ጥቂት ሲሆን፣ ጥቂት ነገር ሁሉ ጊዜ ያነጋግርሃል። ምን ይልሃል መሰለ? ስለሚቀጥለው ዓመት አብረን እናውራ ይልሃል። እና አትኑርም የሚቀጥለው ዓመት ይልሃል። ጥቂት ነገር ያናግርሃል። አንተ መቼም መኪና አትገዛም ይልሃል። ጥቂት ነገር መጥፎ ነው፣ ደህና ልብስ ሳትለብስ ነው የምትሞተው ይልሃል። ትንሽ ነገር ከሰማኸው አታገባም ይልሃል። በዚህ ኑሮ ውድነት እንዴት ልችለው ነው የምትወልደው ይልሃል። ጥቂት ነገር ሴትዮዋ ከትንሹ ዘይትና ከፍኙ ዱቄት ጋር አወራችና ሲነጋገሩ ምን አላት? ጥቂቱ ነገር ዛሬ ብሉና ነገ ትሞታላችሁ አላችሁ። አሁን እግዚአብሔር ያናገራችሁ ጥቂት ነገር ላይ ዛሬ እመጣበታለሁ አለ። እየተነበረ ረረረረ የለኝም እያልክ መኪና ገዛ፣ የለኝም እያልክ ቤት ሰራ፣ የለኝም እያልክ ልጅ ዳርክ፣
እርግጠኛ ሆኜ ልንገራችሁ ዛሬ የሚያባዛ ቅባት ይዤ ነው የመጣሁት። አሜን። ኢላሁ ምን አላህ አይደለም ማን አላህ ነው። አሜን። ነካም በኮስታ ትንሹ ነገራችሁ ዛሬ ይባዛ። አሜን። ትንሽ ነገር የቀራችሁ ሰዎች ዛሬ ይመጣበታል። አሜን። ትንሽ ተስፋ ላላችሁ ዛሬ ይመጣበታል። አሜን። ሶስት ቀን ለተባላችሁ ጌታ ይመጣል። አሜን። 3000 ለቀራችሁ ጌታ ይመጣል። የሚቀጥለው ሚጋገር እንጀራ ሌላችሁ ጌታ ይመጣል። በየቤቱ ይሄ የሚያባዛ ቅባት ይግባ። ይሁን አለ። ኤልያስ መልሶ እንዲህ አላት፣ አይዞሽ አትፍሪ፣ ወደ ቤት ገብተሽ እንዳልሽው አድርጊ። በመጀመሪያ ግን ከዚያችሁ ካለችሽ ትንሽ እንጎቻ ጋግረሽ አምጪልኝ። አሁን በዚህ ዘመን ቢሆን ይሄ መጨረሻ አስተኛ ነብይ ነው ይባል። ከችግረኛ ሴትዮ አምጪ ብሎ ሊበላ ዘረፋት ኮባ። ምንም የለኝም ልጅ የሚበለው የለም እያለች አምጪ ላታል። ምን አይነት ጨካኞች ናቸው የዘንድሮ ነቢያት! እስቲ ቀጥል። ከዚያም ለራስሽና ለልጅሽ ጋግሪ። የእስራኤል አምላክ እግዚአብሔር እንዲህ ይላል። ይኸውልህ ነቢይ አምጪ ካለሽ በኋላ ትንቢት አለ። ይኸውልህ መቼም ዲናይ የማላረገው ማንም ምንም ቢለኝ የማልፈራበት ለድሆች መስጠትን ነው ማስተምር የለህም። እላ ብዙ ጊዜ ዝጋንዘብ ሰጣይታቸዋል። መንፈስ መርቶኝ እንጂ ይኸውልህ፣ መበልጸግ ትፈልጋለህ? መቀጠል ትፈልጋለህ? ጊቨር ሁን። ምንም የማይካድ በቃ። ይሄን ደግሞ በጥቅስ ተምሬው ብቻ አለም በላይፌም አይቼውም። ይሄ ስፒሪት ደግሞ እኔ ባይዘው ስለ እናንተ ጌታን ሳመሰግን ነበር ሰሞኑን። በጣም እዚህ ቸርች ያሉ አገልጋዮች ዩ አር ብለስድ በእውነት ጊቨር ሆናችኋል። ሊባርካችሁ ስለፈለገ ነው እግዚአብሔር። ሊያራቁ ተፈልጎ አይደለም። አምጪ አላት። በመጀመሪያ ለጋግረሽ አምጪ አላት። ቀጥል። የእስራኤል አምላክ እግዚአብሔር እንዲህ ይላል። በቃ ይኸውልህ፣ አሁን እንዲህ ይላል የሚለውን ልልን የመጣሁት ምን ይላል? እግዚአብሔር ለምድሪቱ ዝናብ እስከሚሰጥበት ዕለት ድረስ ከማድጋው ዱቄት አይጠፋም፣ ከማሰሮም ዘይት አያልቅም። የሰራዊት ጌታ እግዚአብሔር ዛሬ ጥቂት ነገራችሁ አያልቅም በላችኋል። አልቅብሽም፣ አልቅብሽም፣ አልቅብህም። ሃይማኖተኛ የሚያስተምርህ ትምህርት አለ። ስለ ብርህ ስለ እንጀራህ አይደለም ቸርች የምትሄደው፣ ስለ እሱም ነው ቸርች የምትመጣው። እግዚአብሔር ጋር ስትመጣ እግዚአብሔር ስለ ልብስ ይመለከታል። ለምሳሌ ኢየሱስ ክርስቶስ አንድ ጊዜ ለሶስት ቀን አገለገላቸው። አይ ላቭ ዳት። ይህን ኮንፈረንስ እናደርገዋለን። ሶስት ቀን ሶስት ቀን በሽተኛ እየፈወሰ ትምህርት እያስተማረ ሶስት ቀን ቁጭ ብሎ መጨረሻ ሊበተን ሲል ጉባኤው መንገድ ላይ ርቧቸው እንዳይወድቁ አለ ኢየሱስ። ደፍ እንዳይሉ አለ። አየህ፣ መንፈሳዊ ነገር ሰጣቸው። አንድ ቆይ፣ እኔ ኖርማሊ መንፈሳዊና ስጋ የሚባል ነገር የለም። ሁሉ ነገር መንፈሳዊ ነው አይደለ? በልሳን ነው የምጸልየው፣ እጄን ነው የምጭነው፣ የሚፈወሰው እግሩ ነው። ቅድም እንዳያችሁት አየ፣ ሁሉ መንፈስ ዓለም ፊዚካል ወርልድ ላይ ተጽኗል። ስለዚህ ኢየሱስ ስለምትበላው ነገር ይገደዋል ማለት ነው። በምድር እያስተማረ እኮ ነው። ስለምትበሉ ስለምትጠጡት አትጨነቁ አለ። አትጨነቁ ማለት ለእኔ ተይኝ፣ የእኔ ስራ ነው እያለች እኮ ከባድ ነገር እኮ ነው የምትለኝ። ስለምበላው ስለምለብሰው እንዴት አልጨነቅም? ምን ማለት ነው? ይሄን ለእኔ ስጠኝ እኮ ማለት ነው። ሁሉ ጊዜ እኔ ስለ ልጆቼ ምሳሌ ነገር፣ አንድም ቀን ምን እበላለሁ ብለው አስበው አያውቁ። የቱን ልብለው ነው እንጂ ከየት እንደሚመጣ አያገባቸው። ምንም ምሳ ነው የሚሉት እነሱ ፊት የሚቀርበው ገበታ ፕሮሰሱ ማለት ነው። ሲሊንደር ጨምረ፣ ጤፍ ወፍጮ ቤት ጨምረ፣ ምን ብለ የሰው ኃይል ጨምረ፣ ብዙ ነገር ነው። እዚህ ጋር አገባቸው። እነሱ አልተጨነቁም ማለት ግን ወይዘሮ ሃይማኖት አትጨነቅም ማለት ነው።
የሚበላ ቤት ውስጥ ከሌለ ቀጥታ ማንን ነው የምንጠይቀው? የለም እንዴ? አየ ኃላፊነቷ ነው። ጤፍ አልቋል፣ ዘይት አልቋል። ይሄን ማን ነው የሚያስበው ካልከ የእሷ ስራ። ምንም እኔም ይሄን አላስብም። መግዣውን አመጣ ይሆናል። እግዚአብሔር በቃ ለሚቴክር እኔ ልውሰደው ይሄንን። ገባህ? እና ኢየሱስ ካስተማራቸው በኋላ ሲበተኑ ሊበተኑ ሲሉ ምን አለ? እስቲ አማን ያንብብልኝ። ምን አለ? ማቴዎስ 15 ከ32 ጀምሮ ኢየሱስም ደቀ መዛሙርቱን ጠርቶ ሕዝቡ ከእኔ ጋር ሶስት ቀን ስለሆናቸውና የሚበሉ ስለሌላቸው አዝንላቸዋለሁ። አየ አዝንላቸዋል። ባዶ ሆድን አይለቅህም። እኔ ማቤት እየተነበይኩ እንደሆነ አቀዋለሁ። ተትረፈረፋት። ጥቂቱ ነገር በዛ ላይ ጌታ፣ ትንሹ ነገር ብዙ ሆነ። ወደ ካፋዲ አላካባ ከማድጋው ዱቄት ከማሰሮ ዘይት ነው ያለው። ከኪስ ገንዘብ አይጠፋ፣ ከአካውንት ገንዘብ አይጠፋ። ሹዳጋ ተግራፎ ሳባ አላካባ ያከማታ ችግርን ሰበርኩት። አሁን ማጣትን ሰበርኩት፣ ድህነትን ሰበርኩት። ከኪሳችሁ አይጠፋ፣ ከቦርሳችሁ አይጠፋ። ይሁን አለ። ኪስሽ ባዶ ሲሆን ያዝናል ኢየሱስ። ቀጥልልኝ። በመንገድ ላይ በራብ ዝለው እንዳይወርቁ ጦማቸውን ላሰናብታቸው አልፈቅድም አለ። ባዶ ሆዱን አለከውም አለ ኢየሱስ። ደቀ መዛሙርቱም በዚህ ምንም በሌለበት ምድረ በዳ ይህ ሁሉ ሕዝብ ለመብላት በቂ እንጀራ ከየት እናገኛለን አሉ። ይሄን አትይዝልኝም። በዚህ ምንም በሌለበት ምድረ በዳ ላይ በዚህ ጨው ባለ ምድረ በዳ ላይ አይኔ ጌታ፣ ያንተ ቤት ለመቀየር የኢትዮጵያ ኢኮኖሚ መቀየር የለበትም። አካባቢው መለምለም የለበትም አንተ ለመለምለም። በዚህ የኑሮ ውድነት አው በዚህ የኑሮ ውድነት ሸባባ ጋማ ከማታ ከማቶረበስ ራቫጋዲያ ማሳከማታ ሰው በእንጀራ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣ ቃል ዛሬ ይህ ቃል ነው የምሰጣቸው። ታባጋፋን ያላካማ በዚህ ጨው ባለ ምድረ በዳ ለዚህ ሁሉ ኬት ይመጣል? አመሶርስ አለ ኢየሱስ። አመሶርስ እኔ አለሁ አደል? ዲካማ ያኮበ ከማዲያ ማሳ እዚሁ ሀገር ውስጥ የሚባረክ ሰው አየሁ። እዚሁ ሀገር ውስጥ የሚለመልም ሰው አየሁ። በዚሁ ሲዝን ሀብታም የሚሆን ሰው አየሁ። ይሁን አለ። ከእያንዳንዳችሁ ያየሁት ነው። ከእያንዳንዳችሁ ቤት ሰላቢ እጁ ሲሰበር አየሁ። የሰላቢው መንፈስ ሲመታ አየሁ። ሲጠራርግባችሁ የነበረው ሲሰበር አየሁ። ይተርፋችኋል። አልጋቱራችን ባል አልከርኩስ ተባይ ደባቱራ ማጋማታ ላክሬፈዲን ያሳካማ ተካባ። ከዚህ በኋላ በእጥረት አትኖሩማ፣ በጎዶሎ አትኖሩማ፣ በችግር አትኖሩማ። የሰራዊት ጌታ እግዚአብሔር አልቅም በላቸው። ላይ ውባለ ምድረ በዳ ለዚህ ሁሉ ሰው ኬት ይመጣል? ስንት ናቸው መሰለ? ወንዶቹ ብቻ 4000 ናቸው። ኢየሱስ ሁለት ጊዜ ነው ምግብ ያበዛው። አንዱ ይሄኛው፣ አንደኛው 5000 ወንዶች። ይሄኛው በጣም የሚገርመኝ ምን እስቲ በል ኬት ይመጣል አሉት። ማለት ሶርስ የለም። ኢየሱስም ለመሆኑ ስንት እንጀራ አላችሁ ስል ጠየቃቸው። እነርሱም 7 እንጀራና ጥቂት ትንንሽ አሳ አሉት። ጥቂት ዛሬ አቆመኝ እግዚአብሔር ሊያበዛ ነው። አያልቅም ይልሃል ጌታ። አያልቅም ይልሃል ጌታ። ከዛ ምን ሆነ? አምጡት አላቸው ጥቂቱን። እርሱም ህዝቡን መሬት ላይ እንዲቀመጡ አዘዛቸው። አይ በጣም ደስ የሚለኝ ይሄ መቀመጣት፣ ተረጋጉ ማለት አጣዳፊ ችግር ላይ ያስቀምጣል ኢየሱስ። አጣዳፊ ሲሪየስ ኢሹ ላይ ነው ያለው። ቁጭ በል ይላል። አትሮሮ ጥራፍ ቁጭ። ከዛስ
ሰባቱን እንጀራና አሳውን ይዞ ካመሰገነ በኋላ ቆርሶ ለደቀ መዛሙርቱ ሰጣቸው። እነርሱም ለህዝቡ አከፋፈሉ። ሁሉም በልተው ጠገቡ። ከዛስ ደቀ መዛሙርቱም የተረፈውን ቁርስራሽ 7 መሶብ ሙሉ አነሱ። ይሄ ታሪክ መጽሐፍ ቅዱስ ላይ ብቻ አይቀርም። እናንተ ቤት ውስጥ ይሄው እግዚአብሔር ዛሬ ጥቂት ነገራችሁን አበዛዋለሁ። አሜን። ትንሽ ነገራችሁ ይተርፋል አለ። አሜን። የመትረፍረፍ ሰዓታችሁ ነው አለ። አሜን። በኢየሱስም ይበዛል። እናንተ ነገር እጃችሁ ላይ ያለው ይበዛል። አሜን። ባንክ ያለው ይበዛል። አሜን። ቤት ያለው ይበዛል። አሜን። አልቅም ብሏል ጌታ። አሜን። እግዚአብሔር ጥቂት ነገራችሁ ላይ ብዜት ሲያዝበት ቃል ሲያወጣበት ምን እንደሚሆን ታውቃለህ? ጥቂቱ ነገር ከአቅሙ በላይ ማስተዳደር ይጀምር። ለምሳሌ አንድ ፍንዱቄትና ጥቂት ዘይት ያለታ፣ ይሄ ጉዳይ ከአቅሙ በላይ መስራት ጀመረ። ተጋግሯለች አልቅ። አሁን እንደዛ ነው የሚሆነው። ኪስ ውስጥ ያለው ገንዘብ ተከፍላለ አለ ተሰጣለ አለ። ሰላቢ መስለብ ከቻለ ነብይ ደሞ ያበዛው። ዲካባ በከባዲ አሳ እማገለግለው ጌታ ምስክሬ ነው። ህልም የሚመስላችሁ ነገር የምትገዙ ሰዎች አሉ። እኔ አሁን ስለ መከራት አለም ስለ መግዛት ይያየውላችሁ። አሁን ስለ ማረግ ይያየውላችሁ። አው ዛሬ ድንኳን ውስጥ ነን። ዛሬ ቦታችን ጠቦናል። ግን ከባድ ቅባት ፊል ያረኩ ነው። ብዙዎቻችሁ ዛሬ በመጣው ቅባት የራሳችሁ የሆነ ቤት ስትገዙ ይያየው። ብዙዎቻችሁ ያውላችሁ አካፋሪያስ እግር በግር የምትሄዱ ሰዎች መኪና ባለቤት ስትሆኑ ይያየው። ማላ ከባዲያ ማሳ ከቲ መጣል አልሽኛ አይደል? እግዚአብሔር አበዛው አለ። ትንሹ ነገርሽ ይበዛል። ብዙ ያው ምስክሮች እኮ አሉ። ለሃያ ምናምን ቀን ያልበላ፣ ሃያ ምናምን ቀን ምግብ ያጣ እዚህ ሰፈር ውስጥ ምን የሚታወቅ ሰው ሙሉ ወንጌል እያገለገልኩ ይያለ ና ብዬ ጫማዬን አውልቄ ሰጠሁት። ጫማዬ ውስጥ ግባ አልኩት። እዚህ ውስጥ ግባ። ከዚህ በኋላ መንገድ ተቀየረ። ከዚህ በኋላ ረሃብ በቃ ችግር በቃ ያልኩት ልጅ መጥቶ አሁን ገንዘብ ሲሰጠኝ አይታችኋል። ባለፈው ስንት ቤት አለኝ ያለው? ሁለት ቤት ነለ። እማከራየው ቤት አለኝ፣ ምኖርበት ቤት አለኝ፣ የራሴ መኪና አለኝ ብሎ ሲመሰክር አልሰማችሁት? ሃያ ምናምን ቀን ምግብ ያልበላ እኔ ጫማ የሰጠሁት ሰው ነው። ይሁን በደቂቃ ታሪክ የሚቀይር ቅባት አለ እና ዘይተ ካማሊያ የሚቀጥለው ዓመት እንደዚህ አትሆንም። አንተ ስታስተዳድሪ እያየሁኝ ነው። አለቃ ስትሆኝ እያየሁኝ ነው። መሪ ስትሆኝ እያየሁኝ ነው። ፈንዲሻ እንዲች ትከተዋለህ ብረት ድስት ውስጥ የሚፈልገው እሳትና ዘይት ብቻ። እሳትና ዘይት ካገኘ ክዳሩን መገፍተር ይጀምራል። እሳትና ዘይት ካገኘ ቅድም ካስቀመጥከው ቦታ ነጥሮ ይወጣል። አባ ካፋን ያሳ እንግዲህ እሳቱም ዘይቱም እዚህ ቤት አለ። በኢየሱስ ክርስቶስ ስም ይባዛ። መብዛት ይጀምራል። የቅድሙ ቦታ አይበቃውም። የቅድሙ ቦታ ይጠባዋል። የቅድሙ ቦታ አልበቃኝም ይላል። የአንዳንዶቻችሁ ቤት ሀብት ያስቀይራችኋል። እኔ አሁን የምኖርበት ቤት አለ። የምኖርበት ቤት ጠቦኛል። ቤቱ ትንሽ ሆኖ አይደለም ትልቅ ነው። እኔ ግን ቤቱን በለጥኩት። ሻሃራባስ ካራባሳ ተጋማ ያከማ ቅዱስ የዛሬ አመት ከሁለት አመት የምትለብሰውን ኮት ዛሬ መለብስ ትችላለህ? በጥሩ ፍጥነት እየተከተለኛለሁ። እሱ ነው ደርሳል።
ትለብሰዋለህ? ይሁን ኮቱን ጠልተውም አይደለም ኮቱ አርጅቶም አይደለም ኮቱን ቅዱስ በለጠው የቅርብ ጊዜ ልጅ ስለሆነ በቅርብ ጊዜ ነው ልውጥ ያለው ሰውነቱ አሁን ቢለብሰው ያን ኮት የድሮቹን ኮት ايه ሴቶች የምታረጉት ምንድን ነው crop top you know ቅዱስ ነው ያደገው አንድ ዘመዶቻችን ነበሩ እግዚአብሔር ይባርካቸው ጀመር ፋይናንስ መጣ ልክ ፋይናንስ መጣ ኃይለኛ ደሞዝ ትልቅ በዶላር ደሞዝ ስራ አገኘ ወዲያው መጀመሪያ ሶፋ ገዙ የገዙት ሶፋ እንደ ቤታቸው ሰው እንደ ደሞዛቸው ነው መጣና ሶፋው ቤቱ ሲገባ እነሱን አሰጣቸው አሁን ይኸውልህ ሶፋቸውን ሲቀይሩት ቤቱን አልቀየሩትም ቤቱ ትንሽ ነው ስለዚህ ሶፋው መጣና ሞላው ቀጥሎ ምንድነው ያረጉት ቤት መቀየር አለብን ያሉት ለምን እሚገዙት አልጋና መኝታ ቤቱ ማልተገናኙ አሁን እናንተ ትልቅ ስለምትሆኑ እየበዛችሁ ስለምትመጡ የድሮን ሰፈር ለቀሽ ተወጫለ ከድሮ ቤት ተወጣለ እግዚአብሔር ያበዛሃል የማገለግለው ጌታ ምስክሬ ነው አንዳንዶቻችሁ አካውንት ለመክፈት ዱባይ ትሄዳላችሁ ሐራጋፋዲያ ባከፋዲያሳ የብዜት ቀማት የብዜት ቀማት የብዜት የነካቹን የሚያበዛ የነካቹን የሚያበዛ የዲካል ቬተር ካንያሎሳ የዳሰሰቹን የሚያበዛ ራሳኪማ ቶባሪያቶሳ ኡባካፋኒያሳካ ምናማሹዳ ካማስ የሰራዊት ጌታ እግዚአብሔር እንደዚህ ይላል ከዚህ በኋላ አልቀብሽም ይላል አልቀብሽም ይላል አልቀብሽም ይላል አልቀብም ይላል ጠረመስክ አንተ ሀብቱ ስትገባ አየሁ ዛሬ በቃ ፋይናንስ እየተጠረመሰ ክራክ የሚያደርግ ነገር እየሰማው ስለሆነ እንደ አለት የጠነከረባችሁ ግንብ ነው ሲሰነጣጠቀ እየሰማሁት እስከ ዛሬ ዘርህን ቤተሰብህን አንተን በድህነት ያኖረ ግንብ ተሰበረ ተሰበረ አሁና ይህንን ቪዲዮ እስከመጨረሻው ስለተከታተላችሁት እናመሰግናለን ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የሰብስክራይብ በተን እንዲሁም የደውል ምልክቷን በመጫን በተሰብ መሆን የምትችሉ መሆኑን እንገልጻለን በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበት እንዲጽናኑበት ይሁን በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በመስክርነታችሁ እንሰማለን በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነብይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን ስክሪኑ ላይ በሚተመለከቱት በዜላ አካውንት እንዲሁም ከታች ኮሜንት ላይ በመናስቀምጠው ምንም ያካውንቶቻችን ስጦታችሁን መስጠት ይችላልላችሁ በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነብይ ሄኖክ በተቀበሉት ምሪት ከካሜራና ከቤተክርስቲያን ቅጥር ግቢ ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል ስክሪኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ ጄፒኤስ ቲቪ ወርልድ ዋይድ